እውነተኛ ፊልም ተሰራ ባለስልጣኑ የታምሩ ብርሃኑ አስገራሚ ፊልም በግፍና በኃጢአት የተሞላ ህይወት በሞቀ ቤተሰብ ውስጥ የተንኮል ሴራ ነግሶ ፍቅር ሲሸነፍ የሚመለከቱበት ፈረም ፊልማ ከለና ሲሆን ባለስልጣኑ በውስብስብ ታሪኩ እያስጨነቀ እያሳዘነ ልቦን እንዳንጠለጠለ ከወንበሩ ንቅንቅ ሳይሉ የሚጨርሱት ፊልም ባለስልጣኑ ባስከሬኑ ፊልም የተመልካቾችን አድናቆት የተጎናጸፈው ታምሩ ብርሃኑ ጽፎት ዳይሬክት አድርጎታል ተውኖበታል ሀና ዮሐንስ ትግስት ግርማ ሱራፌል ተካ አበበ ተምትም ወለላ ሰፋ ፍቅርተ ጌታውንና ሌሎችም ታዋቂ ተዋንያን የትወና ሸራቸውን አሰርፈውበታል ጥሩ ፊልም ማየት ናፍቆት ከሆነ ባለስልጣኑ ፊልም በታሪክም በትወናም በሲኒማቶግራፊም የተዋጣለት ፊልም ስለሆነ ይካሳሉ ባለስልጣኑ